ተነስተለን ወድ የዩቲዩብ ተከታታዮች እንደምናላችሁ እንኳን ወደ ሜላት የጠቃሚ መረጃዎች ቻናል በሰላም መጣችሁ። ዛሬ መረቅላችሁ ራስ የቅንድባችን ጸጉር ለምን ያልቃል ወይም ለምን ይረግፋል ከረገፈ በኋላስ ምን ማድረግ አለብን ያሉት አማራጮች ምንድናቸው የሚለውን ሳፋ ባለ ሁኔታ እናያለንና ቅንድባችን እንግዲህ ከመረግፍበት ዋንኛው ምክንያት በመጀመሪያ ደረጃ ላይ የሚቀመጠው መቀንደቢያ መጠቀም ነው። መቀንደቢያ ማለት ወይም ደግሞ መንቀያ ምንለው ብረቱ በክርም ሊሆን ይችላል በምንነቀል ወይ በምንቀነድብ ሰዓት እንግዲህ የጸጉራችን መብቀያ የሆነ የጸጉራችን ስር ወይንም ደግሞ ሄር ፎሊክል ምንለው እሱ ከመጎታት በዛት እንግዲህ ጉዳት ይደርስበታል። ስለዚህ መልሶ ጸጉር እንዳያበቅል ከቆዳችን በታች እንግዲህ ነው ጠባሳ ያወጣል ማለት ነው። ጠባሳ ከወጣ በኋላ ከቆዳችን ስር እንግዲህ መልሶ ጸጉር ለማብቀል በጣም ከባድ ነው የሚሆነው ወይንም ጨርሶም አይበቅልም ማለት ነውና እንግዲህ ከተወሰኑ አመታት በፊት ይመስለኛል ቀጭን ቅንድብ ፋሽን በነበረ ሰዓት እንግዲህ በጣም ብዙ የሚያምር ቅንድብ ብዙ ቅንድብ ያላቸው ሰዎች ያው ለፋሽን ተብሎ በመንቀልና በመቀንደብ በማቅጠን እንግዲህ ቅንድባቸውን እስከመጨረሻው ድረስ እንዳጡ በተለያዩ አጋጣሚዎች ድሮ በመናቃቸው ሰዎችም እናያለንና አሁንም ቢሆን ቅንድብ መንቀል ወይንም ደግሞ መቀንደብ የቀረ ነገር አይደለም። በርግጥ ለሴቶች ልክ እንደ ወንድ ቅንድብ መቸስም በለን አንተው ምክንያቱም ቅርጽ አብይ ይሆናልና የተወሰነ ቅርጽ ለማስያዝ እንግዲህ ጫፋ ላይ እዚች ጋር ብቻ በተንተን ብለ ይበቀሉትን ወይንም ደግሞ ትንሽ ዘረግረክ ያሉትን ጸጉሮች ብቻ ቀስ አድርገን በማጽዳት ቅንድባችንን ማሳመር እንችላለን እንጂ በፍጹም ይሄኛውን ዋናውን ፓርት መነካት የለበትም። እቺን ፓርት በፍጹም አትንኳት ጫፋን ብቻ በማንሳት ማስተካከል ይቻላል። ነገር ግን በማንሳት ያልኩበት ምክንያት አለ። በመቀንደብ ሳይሆን በመላጨት ለቅንድብ ተብላ የተዘጋጀች በጣም ትንሽዬ ምላጭ አለች። ምላጭ ስላችሁ ኢትዮጵያ ምናቀው ምላጭ አይደለም ግን ለቅንድብ ተብሎ የተሰራ ነውና ጫፋ ላይ ዚግዛግ ነገር ነች። እኔ ነበረችኝ ማያዟ ተሰበረችብኝና ጣልኳት። እዚህ አላገኘሁትም አይሮን ብዙ ቦታ ፈልግ ያለው ግን ላገኘው አልቻልኩም። ፕላስቲክ ማያዣ አላትና በጣም ትንሽዬ ነች። በጣም ቆንጆ አድርጎ ነው የሚያጸዳው ቅንድብ ራሱና እቺን እዚህ ጋር የምትደረከረከውን ብቻ ቀስ አድርጎ በማስተካከል ቅንድባችንን ማሳመር እንችላለንና በመቀንደቢያም ይሁን በክር መቀንደብ ወይንም መንቀል እንግዲህ በጣም ቅንድባችን ተመልሶ እንዳያድግ የሚጎዳው ነገር ስለሆነ ያንን ማቆም አለብን ማለት ነው። ልክ ጸጉራችንን ሁልጊዜ ጥብቅ አድርገን ወደ ኋላ ምናሲስ ሰዎች ሙጥጥ አድርገን ስናሲስ ከመሳብ በዛት እዚህ ጋር ጸጉራችን ይሸሻል ይሄዳልና ልክ ጸጉራ ጥብቆ ማሲያስ ጸጉር እንደሚያሸሸው ሁሉ ቅንድብ መንቀልም ቅንድብ ተመልሶ እንዳያድግ ያደርጋል። ሌላኛው ምክንያት ደግሞ የጤና ችግር ካለብን ለምሳሌ በቂ ያልሆነ የታይሮይድ ሆርሞን አለመስተካከል ወይንም ሃይፖታይሮይዲዝም እንለው ካለብን የታይሮይድ እጥረት እንግዲህ የጸጉር መርገፍን ስለሚያስከትል ሐኪማችንን ማየት አለብን። እንደዚሁም የተለያዩ የቆዳ በሽታዎች ኤግዚማን ጨምሮ ከመጠን በላይ ደረቅ የሆነ ቆዳ ችግር ካለብን እንግዲህ የቆዳ ሐኪማችንን ሄደን ማየት አለብን። በቋሚነት የምንወስደው መድኃኒቶችም ካሉ አንዳንድ መድኃኒቶችን ጸጉር የማርገፍ ችግር አለባቸው። ስለዚህ እነዚህ ሁሉ በሐኪሞቻችን መታየት አለባቸው ማለት ነው። ሌላው ደግሞ በቂ የተመጣጠነ ማዕድናትን የያዙ ምግቦችን አለመመገብ ልክ በባለፈው ለጸጉራችን እድገት የሚያስፈልጉ የተመረጡ ምግቦች ብዬ በሰራሁት ቪዲዮ ላይ ያያችሁት ሰዎች ታውቃላችሁ እና ፕሮቲን፣ ባዮቲን እና ዚንክ፣ አይረን፣ ቫይታሚን ዲ የመሳሰሉት ቫይታሚን ሲ በጣም ለጸጉር እድገት ከፍተኛ ጥቅም ስለሚሰጡ ጸጉርን ማሳደግ ማለትና ቅንድብ ማሳደግ ያው አንድ አይነት ነው። ስለዚህ የተመጣጠነ የተስተካከለ ባላንስ ያደረገ ምግብ መመገብ አለብን ማለት ነው። ይሄንን ቪዲዮ በያያችሁ ባላችሁት ቪዲዮ በመጨረሻ በኢንድ ስክሪን ላይ አስቀምጣላችኋለሁ ያንን መመልከት ትችላላችሁ። ሌላኛው ምክንያት ደግሞ ጸጉራችን እንዲረግፍ የሚያደርገው እንግዲህ ሜካፖችን መጠቀም ኩል ሊሆን ይችላል የተለያዩ አይነት ሊኩዊድ ሜካፖች ሊሆን ይችላሉና ሜካፖች በራሳቸው ቅንድብን የማርገፍ ነገር ስላላቸው እነሱን እንግዲህ በተቻለ መጠን መተው ይኖርብናል ማለት ነው። እንግዲህ ወፍራም ጥሩ ጥቅጥቅ ብሎ የሚበቅል ቅንድብ እንዲኖረን ከፈለግን ያሉት አማራጮች እንግዲህ ከሐኪም ትዕዛዝ ውጪ ቀጥታ ሄደን ከሱቅ መንገዛ ወይም ኦቨር ዘ ካውንተር መንገዛው ማለት ነው።
እነሱን መጠቀም እንችላለን። ሴራም እና ቅባቶች አሉ። ከነሱ በተጨማሪ ደግሞ በቤት የሚዘጋጁ ለጸጉር እድገት የሚጠቅሙ ለቅንድብንም ለማሳደግ ስለሚጠቅሙ እነሱን መጠቀም እንችላለን። ምን ምን እንደሆኑ ዝርዝሮቹን እነግራችኋለሁ። ነገር ግን እነዚህን ጸጉር የሚያሳድጉ ነገሮችን ቅንድባችን ላይ እየተቀባን መቀንደባችንን መንቀላችንን ከቀጠለን ሜካፕ መጠቀማችንን ከቀጠለን ኩል ወይ ሊኩድ ሜካፕ ሊሆን ይችላል እነሱም ማረክ ከቀጠለን እንግዲህ ማሳደግ አንችልም ማለት ነው። እንዲሁም ቀደም እንዳልኳችሁ የጤና ችግርም ካለ እሱም ደግሞ መስተካከል ይኖርበታል። ከመቀንደብ በተጨማሪ ደግሞ ዋክስ ማድረግም ያው ነው። ያው መንቀል ስለሆነ ለክ እንደ በመቀንደቢያ መንቀሉም በክሩም ዋክስ ማድረግም አንድ አይነት ስለሆነ ተመሳሳይ ጉዳት ነው የሚያደርሰው በሄር ፎሊክላችን ላይ። ስለዚህ እሱንም ማቆም ይኖርብናል ማለት ነው። ወደ መፍትሄዎቹ ስንመጣ ለራስ ብርሃነት ጸጉር ለሳሳባቸው ጌን የሚባል ቅባት አለና እሱ ሮጌን ቅባት እንግዲህ ቅንድብንም ለማሳደግ በጣም ትልቅ ለውጥ አምጥቶ አሳይቷል። በ8 ሳምንት ውስጥ በጣም የሚያስደስት ሪዛልትን አሳይቷልና በቆዳ ሐኪሞች የተረጋገጠ ነው። ሮጌን መልሶ ቅንድብን እንደሚያበቅልና የሐኪም ትዕዛዝ አያስፈልግም። ኦቨር ዘ ካውንተር ልትገዙት ትችላላችሁ። ይሄንን ሮጌን በምትቀቡ ሰዓት እንግዲህ አይናችሁን እንዳይነካ በጣም ጥንቃቄ ማድረግ አለባችሁ። የቅንድባችን ቦታ ያለበት ቦታ ላይ ብቻ ነው የምንቀባው። ከዚህ ከቅንድባችን ከበቀለባት ቦታ ውጪ በፍጹም ማስነካት የለብንም። አይንም ከነካ ያቃጥላል። አይን ከነካም ብቻ አይደለም፣ አንዳንድ ጊዜ በጣም ሴንሲቲቭ ቆዳ ያላቸው ሰዎች ሮጌን ኢሪቴት ሲያደርጋቸውና ኢንፍላሜሽን ሲፈጥር ወይም ደግሞ አለመስማማት አለርጂ ነገሮችን ሲፈጥር ይታያል። እና እንደዚህ አይነት ኢሪቴሽን የማቃጠል ያለመስማማት ነገር ካለ ወዲያው መቆም አለበት። ምክንያቱም ማንኛውም ቆዳን ኢሪቴት የሚያደርግ የሚያቃጥል የሚቆጠቁጥ ነገር በአጠቃላይ ጸጉር ከማብቀል ይልቅ እንደውም ያለው ጸጉር እንዲረግፍ ስለሚያደርገው ካልተስማማችሁ ማቆም አለባችሁ። ወደ ሌሎች አማራጮች መሄድ አለባችሁ። ከሮጌን በተጨማሪ ሌላኛው አማራጭ ደግሞ ላቲስ የሚባለው ላቲስ የብራንድ ስም ነው፣ ግን የአይላሽ ወይም ደግሞ የአይን ሽፋሽፍትን ለማሳደግ የሚረዳ ነው። በእርግጥ አይን ሽፋሽፍትን ለማሳደግ የአይላሽ ሲረም መጠቀምን ብዙም ጊዜ የአይን ሐኪሞችም አይስማሙበትም፣ ቆዳ ሐኪሞችም ብዙ አይደግፉትም። ምክንያቱም የአይን ስር ጥቁረት ልክ ባለፈው የአይናችን ስር ጥቁረት ምክንያቶች በሰራሁት ቪዲዮ ላይም ተናግሬያለሁኝ። አይላሽን የሚያበቅሉ ሲረም ተብለው የሚዘጋጁ የሚቀቡ ነገሮች የአይን ስር ጥቁረትን የማምጣት ችግር አለባቸው እና ይሄ ላቲስ ግን ለአይናችን ሽፋሽፍት ሳይሆን ቅንድብን ራሱ የማሳደግ ኃይል አለው እና የተረጋገጠ ነው። ተሞክሮም በጣም ጥሩ ውጤት ታይቶበታል። ችግሩ ግን ላቲስ ትንሽ ውድ ነው ከሮጌን ይልቅ። እና ሌላ ምን ልናደርግ እንችላለን? ከላቲስ እና ከሮጌን ውጪ በቤታችን ልናደርግ የምንችለው ነገር በተቻለ መጠን ቅንድባችን ጸጉር ማለት ያው እንደ ጸጉራችን እንደ ራሳችን ላይ እንዳለው ጸጉር ብለድ ሰርኩሌሽን ያስፈልገዋል። ያ ማለት የደም ዝውውር ያስፈልጋል። ስለዚህ እነዚህን አሁን የምነግራችሁን በቤት ውስጥ ሊዘጋጁ የሚችሉ ጸጉር የጸጉር እድገትን የማነቃቃት ኃይል ያላቸው ውህዶችን እነግራችኋለሁኝ። እነሱን በምትቀቡ ሰዓት ግን አንደኛ በማስካራ መቀቢያ በእንደዚህ አይነት መቀባት ይቻላል። ሁለተኛው አማራጭ ደግሞ በጥጥ ጆሮ ማጽጃ ወይም ደግሞ ኪውቲፕ የምንለው በሱም መቀባት ይቻላል። ነገር ግን እንደኔ የማስካራ መቀቢያን ብታደርጉት አንደኛ እንደዚህ ለመቀባት የሚመቻል እንደ ማበጠርም ነገር ሆኖ ግን ቆዳችን ቅንድባችን ስር ያለውን ቆዳችን ራሱ በተወሰነ ደረጃ እንደ ስክራብ እንደማድረግ ነገር ስለሚያደርገው በተዘዋዋሪ መንገድ እንግዲህ እየተቀባንም እንደገና ደግሞ የደም ዝውውር እንዲጨምርም እናደርጋለን። በዚህ በምናበጥረው ሰዓት እንግዲህ አንደኛ ልናደርግ የምንችለው የተጨመቀ የቀይ ሽንኩርት ጁስ ከካስተር ኦይል እና ኮኮናት ኦይል ጋር ቀላቅለን አሰራሩን አሳያችኋለሁኝ። እሱን ቤት በሆነ ሰዓት መቀባት እንችላለን። ተቀብታችሁ እንድትተኙ አልመክራችሁም፣ ቀይ ሽንኩርቱ አይን ስለሚያቃጥል ሽታውም ደስ አይልም እንደምታውቁት። ስለዚህ ቤታችሁ ስትሆኑ ወይ ከስራ ከመጣችሁ በኋላ ለ1-2 ሰዓት ተቀብታችሁ ቆዩና ከዛ ልትታጠቡ ስትሉ ረጠብ ባለ ለስላሳ ጨርቅ መጀመሪያ ጠረግ አድርጉት። ተቀበታችሁት ቆይታችሁ እንዳለ ስትታጠቡ ውሃው ወደ አይናችሁ አምጥቶ እንዳያቃጥላችሁ
ጠረጉትና ከዛ ታጠቡት። ቀይ ሽንኩርት ደግሞ የማይስማማችሁ ከሆነ ምናልባት በጣም ሴንሲቲቭ ስኪን ይኖራችሁና ምናልባት ኢሪቴት የሚያደርጋችሁ ከሆነ አትጠቀሙ ቀይ ሽንኩርቱን። በቀይ ሽንኩርት ፋንታ አሉቬራ ጄል ወይንም ደግሞ የሬት ጄሉን ፓርት ከካስተር ኦይል እና ኮኮናት ኦይል ጋር ቀላቅለን እንደዚሁ ቤት በሆነን ሰዓት በየቀኑ እየተቀባን ለውጥ ልናገኝ እንችላለን። ከዚህ በተጨማሪ ልንቀባ የምንችለው ነገር የአብሽ ፍሬ ታጥቦ ከዛ ይዘፈዘፋል። ዘፍዘፋችሁ አሳደራችሁት ጧት ላይ እንዲለስለስ ይላል እና እሱን በመፍጫ ፈጭታችሁ ከካስተር ኦይል እና ኮኮናት ኦይል ጋርም ቀላቅላችሁ እሱን በመቀባትም የፀጉር የአይናችንን ቅንድብ እድገት በጣም ማሻሻል ይቻላል። እና ዋናው ነገር እንግዲህ እነዚህ የተመረጡበት ምክንያት በውስጣቸው የሄር ፎሊክልን የማነቃቃት እና ፀጉር የማሳደግን ኃይል ስላላቸው ያው ለፀጉራችንም ትሪትመንት የምንጠቀማቸው ስለሆኑ ነው ለቅንድብ ማሳደጊያነት የተመረጡት። እና እነዚህ ናቸው እንግዲህ ያሉን አማራጮች። አሁን የሽንኩርት ውሃውን አዘገጃጀትና አቀባቡን አሳያችኋለሁኝ። ከኔ ጋር ቆዩ። ይሄንን የቅንድብ ማሳደጊያ ዘይት ወይንም ሴረም ለማዘጋጀት የተጠቀምኩት እዚህ ጋር የቀይ ሽንኩርት ጁስ አለ፣ የተጨመቀ ነው። ግማሽ ቀይ ሽንኩርት በእንደዚህ አይነት መፈቅፈቂያ ጥቅጥቅ ባለው በኩል ፈቀፈኩትና በጣም ልክ እንደ ውሃ ይሆናል። ከዛ በኋላ በማጥለያ ነው ያጠለልኩት። በጣም ትንሽ ስለሆነ የምንፈልገው ይሄንን መፍጫ ውስጥ ከታችሁ መፍጫት አይጠበቅባችሁም እና ይሄ መፈቅፈቂያው እንደውም በጣም የተሻለ ጁስ ለማውጣት ይረዳችኋል። እና ከዚህ ላይ አንድ ማንኪያ አድርጋለሁኝ። ሁለተኛው የምጠቀመው ነገር ካስተር ኦይል አለኝ እዚህ ጋር። ከካስተር ኦይሉም አንድ ማንኪያ አረኩኝ። ከዛ በመቀጠል የኮኮናት ዘይት አለኝ እዚህ ጋር። በጣም ለትንሽ ሰከንዶች ማይክሮዌቭ ውስጥ ከትቼው ነበረ ለማቀላቀል እንዲመቸኝ ብዬ እና አንድ ማንኪያ ያደረኩት ከኮኮናት ኦይሉ። ቀይ ሽንኩርት ውስጥ እንግዲህ እንደምታውቁት በጣም ብዙ ማዕድናት አሉ፣ ቫይታሚን ሲ፣ ሰልፈር እንደዚሁም አንታይኦክሲደንትስ አሉ። የፀጉር ፎሊከል ወይንም ደግሞ ፀጉር መብቀያ ስራችንን ስቲሙሌት የሚያደርግ የሚያነቃቁና የፀጉር እድገትን የሚያግዙ ማዕድናት አሉት። ቀይ ሽንኩርት ያው እንደምታውቁት ለፀጉራችን የምንጠቀመዋለን። ካስተር ኦይል ውስጥ ደግሞ ፋቲ አሲድ እና ብዙ አይነት ማዕድናቶች አሉ ለፀጉር እድገት የሚጠቅሙ። ኮኮናት ኦይሉ ደግሞ በጣም ወደ ቆዳ ውስጥ ፔኔትሬት አድርጎ ወይንም ደግሞ ቆዳው ሰምጦ የመግባት ኃይል ስላለው ቆዳን ሞይስቸራይዝ የማድረግ የማለስለስ፣ እንደዚሁም በውስጡ በሚገኙት ማዕድናት ደግሞ ፀጉርን ለማሳደግ በጣም እንደሚጠቅም ያው ይታወቃል። ለቆዳ በተለይ በጣም ጥቅም አለው ኮኮናት ኦይል። ስለዚህ የሶስቱ ሚክስቸር ወይም ቅልቅል ይህንን ይመስላል። ትንሽ አድርጌ የሰራሁት ሆን ብዬ ነው፣ ብዙ ጊዜ እንዳይቀመጥብን። ለምን የምንጠቀመው በጣም ትንሽ ስለሆነ ፍሬሹን ሲያልቅ ደግሞ ብንጠቀም ይሻላል እንጂ ብዛት ሰርተን አስቀምጠን በኋላ ሲቆይ ትንሽ ጥሩ አይደለም እና ፍሪጅ ውስጥ መቀመጥ ነው ያለበት፣ ውጭ ሲቀመጥ እንዳይቀይርብን። ከአራት አምስት ቀን በላይ ባይቆይ ጥሩ ነው። ከዛ አዲስ ሰርታችሁ ብትጠቀሙት ይሻላል። በየቀኑ ነው መቀባት ያለባችሁ። ማሳደጊያ ሴረም አዘገጃጀት እና አቀባቡ እንግዲህ በቪዲዮ ላይ እንደተመለከታችሁት ነው። ከዚህ በተጨማሪ እንግዲህ ያው ውሃ ጠጡ፣ ምግባችሁን አስተካክሉ፣ ሜካፖችን ቀንሱ እና በዚህ ቪዲዮ ላይ ያሉትን ነገሮች እንግዲህ በተቻለ መጠን አድርጓቸው ለማድረግ ሞክሩና የምታገኙትን ለውጥ ትነግሩኛላችሁ። በዚህ ቪዲዮ ላይ ማንኛውም አይነት ጥያቄ የሚሆን አስተያየት ካላችሁ
እንደተለመደው ልትጠይቁኝ ትችላላችሁ። ሁላችሁንም ጥያቄ መልሳለሁኝ። ይሄን ይመስል ነበር እንግዲህ የዛሬው ቆይታችን። ዛሬ ገና ያያችሁኝ ሰዎች እንደዚህ አይነት ኢንፎርሜሽን በሚሰጡ መረጃዎች ላይ ኢንተረስትድ ከሆናችሁ ፍላጎቱ ካላችሁ ሰብስክራይብ አድርጉ። አዲስ ሰብስክራይብ ያደረጋችሁ ስላላችሁ ሰዎችም አመሰግናለሁኝ። ሼር እና ላይክ ማድረግንም አትርሱ። በሚቀጥለው ደግሞ ለእናንተ ተቀማል ብዬ በማስተባበው ቪዲዮ በድጋሚ እንገናኛለን። እስከዛው ድረስ ሰላም።